ዝንጉርጉር አንኗኗር ጧት ማታ አሩጫ የሰውጅ ማየት በያውራ ጎዳናው ሲለምኑ ጻናት ልብሳቸው አዳፋ ልብሳቸው አዳፋ በምን በደላቸው ህይወታቸው ከፋ አብዬ ጋሽዬ እትዬ ይያሉ ሳንቲምን ፍለጋ ላይታይ ሲባትሉ በማን ጥፋት ይሆን በማን ጥፋት ይሆን ማንስ ፈርዶባቸው የሰው ፊት የሚያዩት በጨቅላ አድሚያቸው እጣፈንታሉኝ ምንድነው ጣፈንታ ልጆቿን መንገድ ላይ እንደስጥ ዘርግታ እናት በመጥ አንጀት አመጣ ወልዳቸው የጎዳና ኑሮ የጎዳና ውሎ ማን በየነባቸው ጉራማይሌ ዓለም ዝንጉርጉር አንኗኗር ማን ነው የሚያስረዳኝ የህይወትን ምስጢር የሰው ልጅ ዋጋጣ ሰውነት ረከሰ በያውራ ጎዳናው በየጥጋጥጉ የሚለብሰው አጥቶ ፌስታልን ለበሰ ሎገው ድጋፍ ድንጋይ ተንተራሰ ሰው ልጅ ክቡር ፍጡር መሆኑ የቱ ጋር ነው እኔን አልገባኝም ይህ ነገር ምስጢር ነው ከሰው መልስ አልሻም እያየ ከሚያልፈው ከሰሪው ጋራ ነው እኔ የምሟገተው መልስ ስጥ ፈጣሪ አይኖች ይመልከቱት በአምሳሌ የፈጠርከው ሲጎሳቆል በጠብት ክቡሩን ሰውነት ረስተው ፍጡራንህ በር ይዘጉበታል ፊት ያዞሩበታል አንተስ ምን ትላለህ ሙግቴን በልስማ አምባዬን ረጫለሁ በችሎት ፊት ቆሜ አንተን ሞግታለሁ።